ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንዴት አላችሁ እንዴት ሆናላችሁ መልካም እሁድ ይሁንላችሁ ዛሬ እንግዲህ ስላልተጠለፈው ሰልፍ ነው ማውራት የፈለግነው በጣም የሚያስደስቱ ትዕይንቶችን ነው ያየነው የኦርቶዶክሳውያን የክርስቲያኑን ድምጽ ዛሬ ሙሉ ቀን ከጠዋት ጀምሮ አሁን እስከ ከሰዓት ድረስ ባለው አሁን እየቀጠለም ያለበት ቦታ አለ እያየን ያለነውና ያልተጠለፈው ሰልፍ ብለን ነው ስም የሰጠነው የሰጠንበት ምክንያት ምንድነው እንግዲህ ያኛው እነሱ እናስተባብራለን ብለው በኮሚቴ ተዋቅረው ከመንግስት ጋር ባልተገባቸው ስልጣን ሲደራደሩ የነበሩ አካላት ለጥቅምት 30 ያስተላለፉት ወይ ደግሞ የማይደረገው የተጠለፈው ሰልፍ አለ ስለሱ ሳይሆን ስለ ትክክለኛው ክርስቲያናዊ ሰልፍ ስላልተጠለፈው ሰልፍ ነው ዛሬ ምናወራችሁና መስከረም አራቱ መቅረት የሌለበት ሰልፍ ነው ብሎ በትክክል የኦርቶዶክሳውያን የክርስቲያኑ መገደል መታረድ እና የቤተ ክርስቲያን መቃጠል የኔም መቃጠል ነው ብሎ የሚያስብ ሰው ሁሉ በጉጉ ሲጠብቀው የነበረ ቀን እንደሆነ ይታወቃል እንግዲህ ባልታወቀ ሸፍት ባልታወቀ እጆች እጅ ጥምዘዛ ሱን ሰልፍ ሊያዘዋውሩ ቢፈልጉ ህዝቡ ግንም ቢተኝነቱን አሳይቷልና ይህ ዑነቱን ለመናገር ከምንም በላይ ሊያስደስት የሚችል የህዝብ ድምጽ በምንም ጉዳይ ሊታፈን የሚችል ጉዳይ እንዳልሆነ የሚያሳይ ነው የኮሚቴነን ባዮቹም ተግባር ደግሞ እነሱ ህዝቡን ከማስተባበር ውጪ ለህዝቡ መመሪያ የሚሰጡበት ማንንም sultaan ባልተጣጣቸው ሁኔታ ሰልፉ ላይ የራሳቸውን ጫና ማድረጋቸው ለማራዘም መሞከራቸው የማይገባ ተግባር ሆኖ ሳለ ግን ህዝቡ ድምጹን አሰምቷል ቀኑን ጠብቆ ቀጠሮውን ጠብቆ ድምጹን አሰምቷል ዛሬ በጣም ይገርም ነው በመላው ኢትዮጵያ ለማለት በሚያስደፍር ሁኔታ በጎንደር በደሴ በመካነ ሰላም በጅማ በጋይንት ንፋስ መውጫ በአዲስ አበባ በተለይ ለደታና ፈረንሳይ ኢየሱስ ቤተክርስቲያን ወጣቶች ድምጻቸውን አሰምተዋል በወሎ ኮምቦልቻ ሰሜን ወሎ መቄት የምትባል ቦታ ደብረታቦር እንዲሁም ደግሞ ያልተዘገቡና ፎቶአቸው ያልወጣ እንዳሉ እርግጠኛ ነን በእነዚህ ሁሉ ቦታዎች ላይ ክርስቲያኑ ወጥቶ ድምጹን አሰምተዋል እጅግ በጣም የሚያስደስት ነው ከምንም በላይ ኃይል እግዚአብሔር ሆኖ ሳለ ከእግዚአብሔር በታች የህዝብ መሆኑን ሁሉም ሰው እንዲረዳው የሚያደርግ ትዕይንት ነው ዛሬ የታየው ተቃውሞም ሰላማዊ ነው ስሙም ሰላማዊ ሰልፍ ነው ሌላ አይደለም ሰላማዊ ሰልፍ እንደው ከማንኛውም ዜጋ በላይ ክርስቲያኑ በሰላም ሊያረጋው የሚችለው የሚጠበቅበትም ክርስቲያኑ ነው ብለን ነው እናስበውና ይሄን ሰልፍ ሊጠልፉ የሞከሩ አካላት ቢኖሩም ግን ይሄ ሰልፍ ሆኗል እንግዲህ የህዝቡ ተነሳሽነት የሚገርም ነው በጣምም የሚያኮራም ነው ለሃይማኖቱ እስከ ሞት የተዘጋጀ መሆኑን ያሳየበት እለት ነው ለዛም ነው ያልተጠለፈው ሰልፍ ያለው አሁን ይሄ ነገር ይቀጥላል ብለን ነው እንጠብቀው እኔ ባምሮዬ አንድ ሲመላለስ የነበረ ነገር ምንድነው ይሄን ሰልፍ እንደው ያራዘሙ አካላት ኮሚቴነን ያሉ ራሳቸውን የወከሉ አካላት ሁለት ቶር ነው ያራዘሙት ጥቅምት 30 ብለዋል እሱም ደሞ ሊደረግም ላይደረግም ይችላል ነው ያሉት ስለነሱ ማውራት አስፈልጊ መስሎ አይታየኝም ግን መስከረም አራትን ጠብቆ ህዝቡ ወጥቷል ከዛም በላይ ደግሞ ለመስቀል ደግሞ ከዚህ በላይ ምን ጠብቅ ይመስለኛል ማለት እንደዚህ ነው ይሆናል ብሎም ክርስቲያኑ ሳይናገር የዛኔም አደባባይ የሚወጣበት ቀን ነው ችቦ የሚለኮስበት ቀን ነው ደመራ የሚለኮስበት ቀን ነው የዛኔም ድምጹን ያሰማል ብለን እንጠብቃለን ሰልፍ እንግዲህ ሰላማዊ ሰልፍ በተለይ ምንም ያን ያህል ፍራቻ ሌላው ሰው ላይ ሊያደርስ የሚችል ነገር መሆን የለበትም መንግስትም ብቻ ነው የሚያስፈራው መንግስትም ለዛ ነው እንዲቀር የሚፈልገው ሰላማዊ ሰልፍ እንጂ ሰላማዊ ነው ሁሉ ጊዜ በአሁኑ ሰዓት ከአንድ አመት በላይ ወደ አንድ አመት ሊጠጋ ያለ ፈረንሳይ ውስጥ የቢጫ ቬስት እየለበሱ የሚወጡ አሉ በየሳምንቱ ቀጠሮ እየያዙ
እየወጡ ተቃውሞ ይገልጻሉ። እነሱ እንደውም በተቃውሞ ነው ተልፋቸውን ያሳያሉ። ሆንግ ኮንግ ላይ ባሁኑ ሰዓት እንደዚህ አይነት ነገሮች አሉ። እንደዛም አይነት እንኳን ድባብ የሌለው ሰላማዊ የሆነ የቤተክርስቲያን ሰልፍ ለማድረግ ይሄ ሁሉ ገተታ፣ ይሄ ሁሉ ማህበራት ተሰብስበው፣ ይሄ ሁሉ ኮሚቴ ተዋቅሮ ጉዳዩን እንደው ወዳል ተገባንተን መምራቱ አስፈልጊም አልነበረ። አንድ ድምጽ ብቻ ነበር የሚያስፈልገው። ያም ድምጽ እንገናኝ፣ ይሄንን አይነት ነገር አድርጋችሁ ነጠላችሁን ለብሳችሁ ኦርቶዶክሳዊ በኦርቶዶክሳዊ ጨዋነት እንገናኝ ብሎ መናገር ሲገባ ያልተገባ የፖለቲካ እንትን ውስጥ ገብተው ያልሆነ አርገዋል። ሆነም ቀረ ግን ክርስቲያኑ አልቀረም። ደስ ብሎናል እነት ስላልተጠለፈው ሰልፍ። እናንተም አጋሩ አሳዩ። ይሄም ደግሞ በዛሬዋ በመስከረም አራቷ የሚቆም እንዲቆም አንፈልግም። ከዛ በመስቀልም እንዲቀጥልን ፈልጋለን። በተለያዩ ጊዜያትም ኦርቶዶክሳዊው ድምጽ እንዲሰማ ያስፈልጋል። ድምጽ ሊያፍኑ ይሞክራሉ። እንድትገቡ ወይ እንትን ሊሏችሁ የሚሞክሩ አካላት ሊኖሩ ይችላሉ። ግን እንቢተኝነቱን አሳይቷል። እንግዲህ ህዝብ በአንድ ላይ ሲወጣ በአንድ ላይ ሲታጀብ ያለው ጥንካሬና የሚሰጠው መልእክት ከማንም በላይ ኃይል ያለው መሆኑን የታየበት ነው። ውነቱን ለመናገር ደስ ብሎናል። የክርስቲያኑ አንድነት የሚያስደስት ነው። በዛ መሃል ደግሞ ሙስሊም ወንድሞቻችንም ፎቶ በፎቶ ወጥተዋል። ያያችኋቸውም አላችሁ። ይሄ ሁሉ የሚገርም ነገር አይደለም። ለምንድን ነው እንደዚህ ምለው? ሁሌ የሚሆን ነገር ስለሆነ ነው። ሙስሊምና ክርስቲያኑ ተጋብቶ ጓደኛም ሆኖ ዘመድ ሆኖ የኖረባት አገር እስከሆነች ድረስ አስገርሞን ይሄን አረጋ አንድ ብለን አናወራም። ለምን? የሚጠበቅ ነገር ነው። እነቱን ለመናገር ክርስቲያኑም ለሙስሊሙ ችግር ይደርሳል፣ ሙስሊሙም ለክርስቲያኑ ችግር ይደርሳል። እቺ ሀገር በእንደዛ አይነት ሁኔታ ስለተመሰረተች እናመሰግናለን። ይቀጥላልም ከዚህም በላይ ያሉ እንዲያደርጉ የሚጠበቅ ነገር ነው። ትክክለኛ የሆነ ሙስሊም ወንድሞቻችን ያንን እንደሚያረጉ የሚጠበቅባቸው ነው። ባለፈው ባወጣሁት ቪዲዮ ላይ አንዳንዶቹ ጃዋርን የሙስሊም ወኪል አርጋችሁ የምታዩ ካላችሁ ላብራራላችሁ ምፈልገው እሱን እንደ ሙስሊም ወኪል አርገን እንደማናየው ሁላችንም ብንሆን ሙስሊም ጓደኞች ቤተሰቦች ያለን መሆናችንን እንድታቁ ይገባል። እነሱ የጃዋር አይነት ተንኮል ያለው ክርስቲያንም ይሁን ሙስሊምም ይሁን የሌላ አምነት ተከታይ ሰውየውን ነው እኛ መንገመግመው። እና እንደውም እንደዚህ አይነት ሰው ለእስልምናውም ለሃይማኖቱም ሃይማኖቱንም ሊያሰድብ የሚችል ሰው ነው እንጂ ሃይማኖቱን የሚወክል ሰው አይደለም። ስለዚህ ስለ ጃዋር ስናወራ ስለ ሰውየው እኩይ ተግባር ነው የምናወራው እንጂ ስለ ጠቅላላ ሙስሊም። ያንን የማረግም ምንም አይነት ስልጣንም የለንም፣ ልናረግም አንችልም። ይህ እንግዲህ የታወቀ ነገር ነው። ሊያለያዩ የሚፈልጉ አካላት ከመተው ዝም ብለው ያልሆነ ነገር ሊጽፉ ይችላሉ። ግን ማብራራትም ስላለብን ነው። እና በሙሉ ድምፅ ወጥተዋል። ደስ የሚል ቀን ነው። እንኳንም ይህ ሆነ። አንድነታቸውን አሳይተዋል፣ ድምፃቸውን አሰምተዋል። ከዚህም በላይ ሊሰማ ይገባል። የሚያስደስትም ነገር እንደሆነና ሁላችሁንም የተጠለፈው ረሰን ስላልተጠለፈው ስለዛሬው ሰልፍ እያወራን እንድንውል ይሄንን ያደረጉትን ሰልፍ ለሚሊዮኖች እንዲያይላቸው ድምጻቸው እንዳሰሙም እንዲታወቅላቸው እናረጋለን። እኛ በአሁኑ ሰዓት ጠቅላይ ሚኒስትሩ ቦንጋ ገቡ እያለን መዘገብ አንፈልግም። መዘገብ እንፈልገው ክርስቲያኖች ወጥተው አደባባይ ላይ ድምፃቸውን አሰሙ፣ መቃጠል ቤተ ክርስቲያን መቃጠል ይብቃ አሉ፣ የአባቶቻችን መታረድ ይብቃ አሉ። ይሄንን ነው ማውራት ምንፈልገው። ይሄንን እያረግን እንዋል። ይሄን ለማለት ነው። ሌላ ዜናዎች ሲኖሩ ይዤ ለመቅረብ ሞክራለሁ። አመሰግናለሁ ስለምታዳምጡኝ። መልካም የረፍት ቀን ይሁንላችሁ ለሁላችሁም። ሰላም ሁኑ።